የሁለት ደብዳቤዎች ወክ ከዘጠኝ ዓመት በኋላ ያገረሸ ፍቅር ልጽፍልሽ ተቀምጬ ብዙ ጊዜ ትቸዋለሁ። አንዳንዴ ልደውል አስብና አንዳች ነገር እንዳልደውል ሰቅዞ ይዘኛል። ሌላ ጊዜ ቤትሽ መጥቼ ላናግርሽ ፈልግና ይህም በማላውቀው ምክንያት ይከሽፋል። የዛሬው ግን ቁርጥ ቀን ነው። ደፍሬ ጥቂት አረፍተ ነገር አኑሬያለሁ። እውነቴን ልጋፈጠው መርጫለሁ። አይመስልሽም? ባንቺና በእኔ መሀል ያለው ነገር እስከ ወዲያኛው መቋጨት ይገባዋል። የማይሆን ቃል መርጬ በማይገባሽ ነገር ላደናግርሽ ብዕሬን አላነሳውም። 9 ዓመት ብዙ ነው አይደል? ቢሆንም የምንጋራው ውብ ትዝታ አለን። ምናልባት ረስተሻቸዋል። ምናልባት ሌላ ወደሽ እኔን በጥላቻ ክሳት ጠቅልለሽ ጥለሽኛል። ምናልባት የምንምነት በርኖስ አጥልቀሽ ብቸኝነቴ ላይ ስቀሽ ተሳልቀሽ ይሆናል። ምናልባት ያ ውብ ከንፈርሽ ከንፈሬ ላይ እንዳረፈ ዘንግተሻል። አጋጣሚ በቀደደ ልምቦይ እኩል ፈሰን ተዋደናል። ታስታውሻለሽ? ሌምቦሽን እየሳምኩ አግባኝ ብለሽኝ ነበር። ካንተ ውጪ ማንም አያሻኝም ሚስት ልሁን ያልሽኝን አትረሽውም። በጊዜ ጀንበር ብዙ ነገር ጠልቆ ይሆናል። እድሜያችን የወጣትነት ጉድባ አልፎ ወደ ጉልምስና እያመራ ነው። እኔም የዩንታይን ጉም ገፈፌ ልጽፍልሽ ወስኛለሁ። የውሸት ገመገም ውስጥ አልደበቅም። እድሜ እየገፋ እንደመሆኑ ከእውነት ጋር መታረቅ ያስፈልገኛል። በፊት ቸል ያልኩትን እግዜርን አምኜ ወደ ደጀ ሰላም መሄድ ይገባኛል። የወጣትነት ቡረቃ ዘመኔ የተቋጨ ይመስለኛል። እዚያ ደጃችሁ ቤት ሰፈር ወገብሽን ይዤ መደነስ አልችልም። አሁን የኔ ዘመን አይደለም። ይሄ ዘመን የጥሞናና ወደ እምነት ወደ ተስፋ ፊቴን የማዞርበት ጊዜ ነው። ለዚያም ንስሐ ማለፊያ የማርያም መንገድ ነው። ያጠፋሁትን መናዘዝ ይገባኛል። ግን ያን ሁሉ ኃጢአት በዚች ትንሽ ወረቀት ላይ ማስፈር ተገቢ አይደለም። ከአንቺ ጋር የሚገናኘውን አንዳንዱን እየጠቀስኩ አልፋለሁ። እውነት ለመናገር እወድሽ ነበር። ነበር እንዴት ሩቅ ይመስላል። አዎ፣ ሁሉም ነገር አልቆ በነበር አኩፋዳ ውስጥ ይገባል። ጊዜን ይተካል። ሰውም በሰው ይቀየራል። ልጆች ይወለዳሉ። የልጅ ልጅ ይመጣል። ዘመን እንደ ቀልድ ሄዶ ፉካችን ደፍ ላይ መልአከ ሞት ይጠብቀን ይሆናል። እናም እወድሽ እንደነበር አውቃለሁ። ይሄም ስለ ራሴ ከማውቀው ነገር ሁሉ ብቸኛው ነው። ከአንቺ ጋር አስመስዬ አላውቅ። ጡትሽ ከንፈሬን ሲነካ ገነት እንደገባሁ ቆጥሬያለሁ። እምባሽ በወሲብ ስቃት አጅቦ ሲወርድ ደረቴ ላይ ተለጥፈሽ ስታቃስቺ በጆሮዬ የኔ ጀግና ብለሽ ስታንሾካሹኪ ጥይት እንደሚተኩስ ወታደር ጀብዱ እንደሰራሁ አስቤ ነበር። ይህ ሁሉ ተራ ዝብዝብ ሊመስል ይችላል። ለእኔ ግን አንቺን ማወቂያ መንገድ፣ አንቺን ማፍቀሪያ ፍኖት እስከሆነኝ ድረስ መዘብዘብ ይኖርብኛል። ታዲያ ይህ መውደዴ፣ ታዲያ ይህ ማፍቀሬ እንደ ጢስ በነፋስ የሚጠፋ ይመስልሻል? ታዲያ ይህ የመሰለስ ውብ ትዝታ ዝም ብሎ ይተናል? አሁን ሳስብሽ እገረማለሁ። ፍቅሬ እንደ ረመጥ እያቃጠለኝም ቢሆን ተዳፍኖ ቀርቷል። ሌላ ህይወት እንደ ጀመርሽ አወሩልኝ። ማግባትሽን ሰማሁ። መውለድሽን ነገሩኝ። እውነት ለመናገር ደስ አለኝ። ምክንያቱም መልካም ነገር ወደ አንቺ ሲመጣ ከአንቺ ቀድሜ የምደሰት ነኝና፣ ምክንያቱም የሀቅ አፍቅረሽ ነበርና ነው። አሁን መለያየታችን ተራ የህፃን ልጅ ተረት አይመስልም? መኮራረፋችን አይኑን ካበራለት የክርስቶስ ተአምር በላይ ሳያስገርም አይቀርም። ብዙ ህይወት የተመኙልን ሰዎች ነበሩ አይደል? አብረን ሲያዩን ደስ የሚላቸው ፍቅራችን አንድ ቀን ወደ መረሳሳት እንደማይቀየር የተማመኑ አልነበሩም? ትዝ ይልሻል? እናቴ እንኳን ፍቅራችንን ስንቴ መረቀች። ውለዱ ክበዱ ያሉን ስንቶች ነበሩ። ታዲያ እነዚህ ሁሉ አሁን ጠፍተዋል። እኛም ተራርቀን ፍቅራችን ከትዝታ ድንበር የማይዘል እግሩ የተሰበረ ሽማግሌ መስሏል። ስለዚህ ሁሉንም ነገር እንድታውቅ ይፈልጋለሁ። ከአንቺ ውጭ መሄዴ ስህተት ነው ብዬ ባላምንም አንቺን የወደድኩበት መንገድ ግን ልዩ እንደሆነ አስባለሁ። ምክንያቱም ለእኔ መለያየታችን የሰመረ ፍቅር ነው። አንቺ እኔን በምትወጅበት መንገድ አይደለም። እኔ አንቺን የምወድሽ የግድስ ይመሳሰል የሚለን ማን ነው? እኔና አንቺ
የስጋ እርክክብ የለንም። የምንፈጽመው ወሲብም ለነፍስ ስራችን የማይጠቅም ከንቱ ድርጊት ነው። እኔና አንቺ ለስጋ አልተሰራንም። እኔና አንቺ ዓለም እንደያዘቻቸው ፍቅረኞች አልነበርንም። ነፍሳችን ላትነጠል ከነፍሳችን ቆርባለች። ስጋችን አልቦ ፍቅር ነው፣ ነፍሳችን ግን ተጋብቷል። ይሄ ነገር እኔንም ሲያደናግረኝ የኖረ ጉዳይ ነው። ልጅ ወልዶ በትዳር መኖር የፍቅራችን ቅጠል ላይ የተጻፈ ሕግ አይደለም። በስጋ አብረን ስንኖር በነፍስ እንረክሳለን። መለያየት የፍቅራችን ውድ ነው። ያኔ መዋደዳችን ከስጋ ወደ ነፍስ አደገ። ይሄ ንጹህ ፍቅር ይባላል። የእውነተኛ ፍቅር ግብ አብሮ በመኖር ይረክሳል እንጂ አይነጻም። አብሮ ኖሮ ልጅ በመውለድ ይቆሽሻል። ስጋ የነፍስ ማስቀመጫ አፎት አይደል? ሁለቱ ለተመሳሳይ ግብ አይጣመሩም። በአንድ መንገድ ሄደው ወደ አንድ ቦታ አይደርሱም። በመለየት ፍቅራችንን አሳደግ ነው። ካለመኖር ወደ መኖር አመጣ ነው። ከእንባ ወደ ሳቅ ተሸጋገረ። ከሐዘን ደስታ መረጠ። አሁን የኔና አንቺ መለየት መለየት አይደለም፣ ይበልጥ መጣመር ነው። ይበልጥ መዋደድ ነው። ስለዚህ ነፍሴ በአንቺ እጅ ስትገባ ስጋዬ ሌላ አማራት። የራሷን ፍቅር፣ የራሷን ወሲብ፣ በአጠቃላይ የራሷን ሰው ፈለገች። ታዲያ ይሄ ምን ማለት ነው? በአንቺ ላይ መወስለት ነው ወይስ ያንቺን ፍቅር ወደ ታላቅ ፍቅር ማሸጋገር ነው? ያንቺን ፍቅር ወደ ታላቅ ፍቅር ማሸጋገር ነው። አሁን ማስበው እንዲህ ነው። ይህን እንድትረጅ ነው ዛሬ ልጽፍልሽ ያሰብኩት። አሁንም በአንቺ ነፍስ ውስጥ እኔ እንዳለሁ፣ በአንቺ ፍቅር እንደጎላሁ፣ በአንቺ መለየት አንቺን እንዳገኘሁ፣ በፍቅርሽ ውስጥ እንደዋኘሁ አስባለሁ። ታዲያ የቱን ትመርጫለሽ? ያኔ ላስረዳሽ ብጥርም ተመነጫጭቀሽ ሄድሽ። ከእኔ መራቅ እንደማትች ሳውቅ፣ መሄድ እንደማይለየኝ ስረዳ በዝምታ የጸናሁ። አብረሽኝ ሆነሽ ለቀቅኩሽ። ስለዚህ ስጋሽ ከኔ ሲለይ ነፍሴ ይበልጥ ወደደችሽ። በመጠላላት ይበልጥ ተፋቀርን፣ በመራራቅ ይበልጥ ተዋደድን። አዎ በስጋዬ እወድሽ ነበር፣ በነፍሴ ግን አሁንም እወድሻለሁ። እነዚያን የመለየትሽን ሐዘን በምን የተወጣሁት ይመስልሻል? ትንሽ የልብን የነገርኩሽ ይመስለኛል። እውነቱ እንድታውቂ ጥቂት እንደጣርኩ አስባለሁ። ከዚህ በኋላ ነፃነሽና የትም መብረር ትችያለሽ። ከዚህ በኋላ ውብነሽና ማንንም መሳብ ትችያለሽ። ከዚህ በኋላ የማንም ነሽና ሁሉንም ትችያለሽ። ስጋሽ የብዙዎች፣ ነፍስሽ ግን የኔ ብቻ ነው። መውደድሽ የሌሎች፣ ፍቅርሽ ግን የኔ ብቻ ነው። ከዚህ በኋላ ከሳባ የሚለየኝ ማን ነው? የኔ ነሽና እወድሻለሁ። ሰለሞን ይቀጥላል።